ጨለማ ማዕበል ውስጥ ግን ዳር ቆመን የምናየው ብርሃን ውስጥ ቆመን የምናየው እኛ የኢትዮጵያ ለም ብርሃን ቤተሰቦች ቅኖች የዋሆች የእግዚአብሔር ህዝቦች ሁሉ ቆመው እያዩ ነው ሳይናወጡ በእግዚአብሔር ታምነው ቆመው እያዩ ነው የሚሆነው እንግዲህ ይሄ ነው እየሆነም ያለው ይሄ ነው ወገኖቼ እግዚአብሔር ማስተዋልን ይስጠን አሁን ማስተዋልን ይስጠን እግዚአብሔር ማስተዋልን ካልሰጠ እንደምታዩት ዓለም በማስተዋል እጦት ነው እየጠፋ ያለው እግዚአብሔር እንቆ በራሱ እየሄደ ነው ያለው ዲያብሎስም እየነዳው ነው ያሉ ሰው ግራና ቀይ ማየት ካልቻለ በተሰጠው አእምሮ ማውጣት ማውረድ የቱ ይጠቅማል የቱ ይጎዳል ብሎ መረዳት ካልቻለ ማንም በላው ላይ ይሰለጥንበታል። የኢትዮጵያ ለም ብርሃን መልእክታት የሁሉ አመቶች ሲተላለፍ ምንድን ነው ብሎ የጠየቀ ያስተዋለ እስቲ ምንድን ነው የሚለው ብሎ ያነበበ የተረዳ ያ ነው ዛሬ እውነቱን ተረድቶ ከዛም አልፎ ይሄንን እውነት ለመረዳት ወደ ፈጣሪው ቀርቦ በሱባኤ ከእግዚአብሔር ማረጋገጫን ወስዶ ጸንቶ ለመቆም የቻሉ ብዙ ነገሮች በመልክቶቹ እየተጠቀሱ ሲፈጸሙ ይታያል ያ ለምን ሆነ ብሎ ከማስተዋል ይልቅ እኛን ለማውገዝ እኛ ለመኮንን ይሮጣል እኛ እግዚአብሔር ያዘዘን ተናገርን እንጂ ምን የትኛው ቦታ ገብተን በየትኛውስ ስፍራና ቦታ ቤትኛውስ ቤተክርስቲያን ተገኝተን በየመድረኩ ላይ ጮኸን ህዝብን ወደኛ ሳብን ወይም ወደኛ መጣን አልደረስንባቸው ሁላችን በባታችን ያለንን እግዚአብሔር በሰጠን መንገድና አካሄድ ህዝባችንን ወደ እውነት ለመመለስ ከእግዚአብሔር የሆነውን እውነተኛውን ቃል የፍርድ ቃል ምክር ተግሣጽ ወደፊትም የሚሆነውን ነገር እግዚአብሔር በመከረንና በነገረን ንገሩም አስረዱም ብሎ በታዘዝንበት መሰረት አደረግን ከዛ የዘለለ በደጃቸው አልደረስንም በበራቸውም አላለፍንም ምናቸውንም አልለካንም እነሱ ግን ድንበርን አልፈው የእግዚአብሔር ቤትን የማጥቂያ መሳሪያ አድርገው እኛን ለማሳደድ ተሰልፈዋል ስለዚህ እነዚህ ሰዎች ደግሞ በዚህ የተሰማሩ ሁሉ ነገ ዋካ ይከፍሉበታል ለኢትዮጵያ ለብርሃን ቤተሰቦች የምነግራችሁ ጠላታችን እኛን አብዝቶ የሚጠላ ለምን እውነት ተገለጠ በሚል ብቻ ነው በቤታችን በተዋዶ ክርስቲያናችን ውስጥ የደብር አስተዳዳሪ ካህን መምህር የንሳ አባትነን እያሉ የእግዚአብሔርን ህዝብ አጥፍተው ለሳት ጥደው እንደገና ይህንን ቤተ እግዚአብሔርን የንግድ የዘረፋ ጣቢያ የስለላ መናር የፖለቲካ መድረክ አድርገው የዘር ክፍፍል ሁሉ ፈጥረው የአንድ ዘር አገልጋይ አንዱ ዘር ሲሄድ የፖለቲካ ስልጣኑን ሲለቅ ሌላኛው ደግሞ ሲተካ ለዚህኛው እንደ ቂጣ እየተገላበጡ የሚያገለግሉ በውስጧ በቤተ ክርስቲያናችን ውስጥ በቅለውና አድገው ዋናውን ስፍራ ተቆጣጥረው ይታያሉ የማድረጋቸው አንሶ በየፑልፒቱ እየተሰደሩ በየቤቱ እየዞሩ ምንም የማያውቁትም ባልቴቶች እያሳቱ በስሜት የሚነዱ ወጣቶችንም እየነዱ በእኛ ላይ ያዘምቷቸዋል ለዚህ የሚዘምቱ አይጠይቁም አያስተውሉ ወደ ፈጣሪያቸውም ቀርበው እግዚአብሔርን አይጠይቁም ሂዱ እንዳሏቸው ብቻ መሄድ ነው እግዚአብሔርን አደለም የሚያመልኩት ያ የሚነዳቸውን አባት የሚባለውን ካህኑ ነኝ የሚለው መምህር ነኝ የሚለው ለእነሱ እሱ አምላክ ነው እግዚአብሔርማ ማ የተጠይቆ ነው አንድ ክርስቲያን ምንም ይሁን ምን ፈጣሪውን መጠየቅ አለበት እውነትን ለመረዳት ይህ ነገር ከውነ ካንተ ነውን ይህ ነገር ከአንተ የመነጨ ነውን ብሎ አይጠይቅም ሂድ በዚህ ሂድ እነሱ እኮ መናፍቅ ናቸው እነሱ እኮ ናቸው አብሮ እንደ ከብት እየተተለተለ ወደ ነዱት የሚነዳ በቀደዱለት ቦይ የሚፈስ ውሃ ብቻ ወገኖቼ ዛሬ የምናየው ምእመን በአብዛኛው ውነትን ፍለጋ ሳይሆን ልማድን ለማድረስ ብቻ የሚሮጥ እኛን ሲከሱ ገንዘብ ይሰበስባሉ ይላሉ እኛ ብንሰበስብ ባንሰበስብ ምን አገባቸው የእኛ ኦዲተር ናቸው እኛ ብንረዳዳ እኛ ህገ እግዚአብሔር በሚያዘው እርስ በራሳችን ብንደጋገፍ ማን ነው ከልካያችን እነሱ ድሮውንስ ስለ እምነቱ መጥፋት አልኖሩ ስለ ገንዘብ እንጂ እምነቱን ለመከላከል እምነቱን ለማዳን አይደለም የሚደክሙት ገንዘብ ይገኝበታል ነው እንጂ እነሱ በየትኛውም መድረክ ገንዘብ አምጡ ነው ለዚህ ሥራ ለዚህ ልማት ቤር ሰርተን ለማከራየት ወዘተ ታቦ አቁሞ የሚወተውቱት ምግባራቸው ነው እኛ የኢትዮጵያ ለምብራን ቤተሰቦች ገንዘብ ብንሰበስብ ባንሰበስብ ምንስ ዶላቸው ስለ እኛ ለመናገር መብትም ስልጣንም የላቸውም እኛነን እነርሱን የምንጠይቅ ነገ በፍርድ አደባባይ የሚቆሙት አሁንም ልንገራቸው በግልጽ ነገ በፍርድ አደባባይ የሚቆሙት እኛው ፊት ነው ዋጋም ይከፍላሉ የዘሯትን ያጭዳሉ በእኛ ቤተሰቦች መሃል ገብተው ዳኛና ፈራጅ ኦዲተርም ሊሆኑም ይዳዳቸዋል በግለሰብ ሀብትና ንብረት እነሱ ፈቃጅ ከልካይ ሊሆኑም ይሞክራሉ በጥቅል ወገኖች የተወገዘ ቤተ ክርስቲያን ያፈረሰ ባድ የክህደት እምነቱን ያጠለቀን የሌባ ስብስብ ቦታ ልትሰጡት አይገባም በመጀመሪያ አንተ ከየት ነው የቆምከው ብላችሁ ልትጠይቁት ይገባል በመጀመሪያ ራሱ ከእውነት መቆሙ ያልተረጋገጠለትን እናንተም አባት ነው ብላችሁ ማስጠጋትም አያገባችሁ እግዚአብሔር አይደለልም እውነትም በልባችሁ አንግሳችሁ መኖር እንጂ ካባ ስላጠለቁ አንድ በተሩት ሆኖ ስለለፈለፉ አይደለም ጻፍት ፈሪሳውያንም ባለባበሳቸው ባሸንክታባቸው በዘመኑ ማንም አይደርስባቸውም ነበር ከማንም በላይ ነበሩ በውስጣቸው ግን ቅሚያ ስስት ሌብነት ዘረፋ ምቀኝነት ተንኮል ጭካኔ ነፍሰ ገዳይነት የሞላባቸው ነበሩ ጌታቸውን የፈጠራቸውን ጌታ ሊያድናቸው የመጣውን ጌታ የሰቀሉ ናቸው ዛሬም እነዚህ እኛ ስለ እውነት ስንገልጽ ይሄረ ነገር ምንድን ነው ብሎ ስለ እውነቱ ከመጨነቅ ይልቅ እኛን ለማጥፋት እኛን ለመጉዳት የሚሯሯጡ ናቸው ከእነዚህ ውስጥ ምን ቁም ነገር ይገኛል ብላችሁ ነው የምታደምጧቸው ልባችሁ ወደ እነሱ የሚያዘነብል ወደነሱ ወደ እነሱ መሄድ ነው ጨለማ ካማረ ወደ ጨለማ መሄድ ነው ብርሃንን ከመረጣችሁ ደግሞ በብርሃኑ ጸምቶ መቆም ነው ሁለት ቦታ እግር መርገጥ የለበትም እንግዲህ ወገኖቼ እንደነገርኳችሁ ሺህ አራት በመልእክት አምስት ላይ የወጣውን